ትውስታ ወይም ማስታወስ በህይወታችን እጅግ ወሳኝ የሆነ ድርሻ አለው። ያለ ትውስታ ጧት ስትወጣ ደብተርም መያዝ አትችልም፣ ሻወርም አትወስድም፣ ልብስም አትለብስም። ነገሮች ምንና እነማ እንደሆኑ፣ አገልግሎታቸው ምን እንደሆነ አናውቅም። ሌላው ቀርቶ ትውስታ ከሌለም ቤተሰቦች እነማን እንደሆኑ እንኳን አታውቅም። ተማሪዎችን የሚለያየው አንዱን ጂኒየስ አንዱን ሰነፍ የሚያደርገው ይሄ የትውስታ ብቃት ነው። ብዙ ተማሪዎች ብዙ ያጠናሉ፣ ነገር ግን ይረሳሉ። ለምን? በዚህ ቪዲዮ መልስ ያገኛሉ። ብዙ ተማሪዎች ያነበቡትን በቀላሉ ይረሳሉ። ለምን? ለዚህም ጥያቄ በዚህ ቪዲዮ መልስ ያገኛሉ። መርሳት ከምን ይመጣል? ለዚህም ጥያቄ እስከ ቪዲዮ መጨረሻ አብራችሁ ከሆናችሁ መልስ ታገኛላችሁ። እስከ ወዲያኛው እንዳንረሳ ላለመርሳት ምን ማድረግ አለብን? ለዚህም ጥያቄ በዚህ ቪዲዮ መልስ ያገኛሉ። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ አብራችሁን መቆየት ብቻ ነው። ወደዚህ ቻናል ለመጀመሪያ ጊዜ መጣችሁ፣ ቻናሉን ሰብስክራይብ በማድረግ መቀላቀል እንዳረሱ፣ ቀጣይ ክፍልም እንዲደርሳችሁ ሰብስክራይብ ማድረግ እንዳረሱ፣ እንዲሁም ቪዲዮን ላይክ አድርገን እንጀምራለን ነው። ይህ ከእውቀት ማህደር ነው። ነገሮችን እንድናስታውስ የሚረዳን የአንጎላችን የትውስታ ክፍል በሶስት ይከፈላል። እነሱም አንደኛ የስሜት መረጃዎች ወይም ሴንሰሪ ሜሞሪ፣ ሁለተኛው ቅጽበታዊ መረጃዎች ሾርት ተርም ሜሞሪ፣ ሶስተኛው ደግሞ የረጅም ጊዜ መረጃዎች ሎንግ ተርም ሜሞሪ ናቸው። የመጀመሪያው የስሜት መረጃዎች ወይም ሴንሰሪ ሜሞሪ፣ ይህ የመረጃ የትውስታ ሂደት ከአምስት የስሜት ህዋሳት የሚመጡ መረጃዎችን የሚመዘግብ ነው። በማየት፣ በመስማት፣ በማሽተት፣ በመቅመስና በመዳሰስ በእነዚህ አማካኝነት የሚያገኘውን መረጃ የሚያስቀምጥበት ቦታ ነው የስሜት መረጃ ወይም ሴንሰሪ ሜሞሪ። ሁለተኛ የአጭር ጊዜ ትውስታ ሾርት ተርም ሜሞሪ ነው። ይህ የአንጎላችን ክፍል የትኛውን መረጃ ከተቀበለ በኋላ በትውስታ ክፍል ለማስቀመጥ የሚጠቀምበት ቦታ ነው። በዚህ የአንጎላችን ክፍል ማንኛውንም መረጃ የሚቀመጠው በጊዜያዊነት ነው። ጥናቶች እንደሚያሳዩት ከሆነ አንድ ሰው አንድ አዲስ መረጃ በአንዴ ብቻ መዝግቦ ለመያዝ የሚችለው ለ18 ሰከንድ ብቻ ነው። የአጭር ጊዜ ትውስታን እስከ ወዲያኛው ለማስቀመጥ መደጋገም ይጠበቅብናል። ሶስተኛው የረጅም ጊዜ ትውስታ ወይም ሎንግ ተርም ሜሞሪ፣ አንጎላችን አንድ መረጃ ለረጅም ጊዜ የሚያስቀምጥበት ቦታ ነው። ይህ በጣም ወሳኙ የትውስታ ሂደት ነው። ሁላችንም ደግሞ የምንፈልገው አይነት ነው። ይሁንና ተፈላጊ ነገር ሁሉ ዋጋ ማስከፈሉ አይቀሬ ነው። ኖ ፔን ኖ ጌን እንደሚባለው፣ መረጃዎች ለረጅም ጊዜ እንዲታወሱ ለማድረግ ከፍተኛ የሆነ የግል ጥረትን ይጠይቃል። ጥረቱ ደግሞ በኃይልና በጊዜ ይመነዘራል። በመሆኑም የረጅም ጊዜ ትውስታ ከዝርዝሮች ይልቅ አጠቃላይ ጽንሰ ሀሳብ ይሆናል ማለት ነው። ያ መረጃ ወይም ደግሞ ያነበብነውን ነገር መቼም እንረሳው አንችልም ማለት ነው። ብዙ ተማሪዎች ያነበብነውን እንረሳለን ይላሉ። መርሳት ከምን ይመጣል? የመጀመሪያው የመረጃ አቀማመጥ ችግር፣ ሁለተኛው የጊዜ መርዘም፣ ሶስተኛው የመረጃዎች መጋጨት፣ አራተኛው የመረጃ አወጣጥ ችግር፣ አምስተኛ ትኩረት አልባነት፣ ስድስተኛ እድሜ፣ ሰባተኛ በአልዛይመር ህመም፣ ስምንተኛ በአደጋ፣ ዘጠነኛ በአልኮል። እነዚህን ዘጠኝ ምክንያቶች ከነመፍትሄዎቻቸው በፓርት 3 ለቅቄላችኋለሁ። እሱን መመልከት ትችላላችሁ። ወደ ዋናው ሀሳባችን ስንገባ ሰባቱ የትውስታ ጥበቦች እነማን ናቸው? እነሱን እንመልከት። አንደኛ፣ ማስታወስ ለምትፈልገው ነገር በጥልቀት ማሰላሰል። ጥናትና ንባብ የተለያዩ ነገሮች መሆናቸውን ማስታወስ ይገባል። ጥናት የምናነበውን ነገር ከመረዳት ባሻገር ለማገናዘብ፣ ለመረዳት የምናደርገው ጥረት ነው።
ስለሆነም የምናነበው ነገር ለማስተዋወስ ሆነኛው መፍትሄ ደግሞ ስለነገሩ ማሰብና ማሰላሰል ነው። ይህም ደግሞ ግዜና አቅምን የሚጠይቅ ተግባር ነው። ነገር ግን ውጤቱ ልፋቱንም የሚያካክስ ነው። ሁለተኛ ማስተዋወስ ለምትፈልገው ነገር ትኩረት መስጠት። እስኪ ይችን ጥያቄ በ10 ሰከንድ መመለስ ሞክሩ። በ200 ብር ኖት ላይ ያሉ 2 ስዕሎች የምንና የምን ናቸው? መልሱ የእርግብ ስዕልና የዋልያ ስዕል። በጣም ቀላል ጥያቄ ነው። ስንቶቻችሁ እንደመለሳችሁ አላቅም። ያልመለሳችሁ ግን ታዲያ ለምን አልመለሳችሁም? ቀላል ጥያቄ ከሆነ ምክንያቱም ትኩረት ሰጥተን አይተናቸው ስለማናቅ ነው። አንዳንዴም ደግሞ የሳችን ውስጥ ሆኖ እየነካከን ስንት ብር እንደያዝን ወዲያው መናገር እንችላለን፣ ምክንያቱም ትኩረታችን ዋጋው ላይ ስለሆነ። በዚህ መንገድ ለናስተዋውሳችን ምንፈልጋቸውን ነገሮች ዝርዝር በማውጣት በትኩረት በማንበብ እስከ ወዲያኛው ማስተዋወስ እንችላለን። ሶስተኛው የድርጊት ክስተቶችን የማሰላሰል ቴክኒክ ወይም ሲን ሜቶድ። ትውስታ 3 ሂደቶች አሉት። በመጀመሪያው በስሜት ህዋሳቶች እንቀበላለን። ሲቀጥል ደግሞ ወደ ህሊናችን የገባውን መረጃ መርሳትን ለማስወገድ እንጥራለን። በሶስተኛ ደግሞ በህሊናችን ውስጥ የተመዘገበው መረጃ እንደያስፈልግነቱ እናወጣለን ወይም ደግሞ እናስተውሳለን። መረጃን ከህሊና የማውጣቱ ስራ ግን የዋዛ አይደለም። አንዳንዴ ፈተና ላይ በደንብ እንደምናውቃቸው የምንተማመንባቸው ነገሮች ማስተዋወስ ይሳናል። ነገሩ ግን ረስተናው አይደለም። ነገር ግን ህሊናችን ውስጥ ሆኖ አልወጣ ይለናል። ምናሴ ላይ ነው የምንለበት አጋጣሚ ማለት ነው። ይህን አይነት ክስተት ሲያጋጥመን አእምሮን እያስጨነቅነው ለማስተዋወስ መሞከር ብዙ ፋይዳ የለውም። የተሻለው ዘዴ የተማርንበትን ያጠናንበትን ጊዜና ቦታ ለማስተዋወስ መሞከር ነው። ስለዚህ እነዚህን ነገሮች ማሰብና ማሰላሰል ሲጀምር ነገሩ በድንገት ብልጭ ይልልናል። ይህን ዘዴ በፈተና ወቅት መጠቀም በጣም ይጠቅማል። ሌላ ምሳሌ ልጨምርላችሁ። በአንድ ቀን ሂስትሪና ፊዚክስ ብታጠኑ፣ በሳምንቱ ደግሞ የሂስትሪ ፈተና ላይ ብትቀመጡ፣ እናም የሆነ ያጠናችሁት ክፍል ቢጠፋባችሁ ያጠናችሁበትን ቀን ያጠናችሁበትን ቦታ እንዲሁም በእለቱ አብራችሁ ያጠናችሁትን ፊዚክስ ብታስታውሱ ያን የረሳችሁትን ነገር ማስታወስ ትችላላችሁ። ነገር ግን ሁሌ እንዲህ ይሆናል ማለት አይደለም። ሊረዳን ግን ይችላል። አራተኛ የመወያያ አጋጣሚዎችን መጠቀም ግሩፕ ቴክኒክ። አንድ ተማሪ በፈተና ወቅት ለማጥናት የግል ጥናቱን ለመጀመር ተነሳሽነት ወይም ደግሞ ሞቲቬሽን ሊያጣ ይችላል። ነገር ግን በህብረት ጥናት ውስጥ ያንን ያጣውን ተነሳሽነት ሊያገኝ ይችላል። ይህን የህብረት ጥናት እንደ ቀላል ነገር ማየት የለብንም። ለአንድ ተማሪ የጥናት ስኬት ትልቁን ቦታ የሚወስደው እና ትልቁን ሚና የሚጫወተው ከልቡ የመነጨ ፍላጎትና ተነሳሽነት መኖር ነው። በተለይም ለፈተና ጥቂት ቀናት ቀርተውት የሚዘናጋ ተማሪ በቡድን ቢያጠና በጣም ተጠቃሚ ይሆናል። የትኛውም ተማሪ በሁሉም የትምህርት ሁኔታ ወይም በሁሉም የትምህርት አይነቶች ላይ ተመጣጣኝ እውቀትና ግንዛቤ ሊኖረው እንደማይችል እናውቃለን። የህብረት ጥናት ተማሪው በግሉ ያጠናውን የተማረውን ነገር ከአቻዎቹ እኩዮቹ ጋር በመወያየት ትውስታን ከሚያሳድግባቸው ምክንያቶች አንዱ ነው። አምስተኛ ከሰፊ ወደ ጠባቡ መሄድ ፈነል አፕሮች። ይህ ስልት እንደሚመክረው ከሆነ አንድን ቶፒክ ለማስተዋወስ በሚል መልኩ ስናጠና መጀመሪያ በውስጡ ስላሉት አንኳር ጉዳዮች ላይ ከመጨነቅ በፊት የቶፒኩን አጠቃላይ ጽንሰ ሀሳብ መረዳትን ማስቀደም ማለት ነው። አንድን የቶፒክ ስናንብ መጀመሪያ ገረፍ ገረፍ ካደረግን በኋላ አጠቃላይ ግንዛቤ ከመጨበጥ በኋላ ወደ ዝርዝር ጉዳይ እናመራለን። የመጽሐፎችን አጻጻፍ ተመልክታችሁ ከሆነ ከአጠቃላይ አስረጅነት ወደ ዝርዝር ጉዳይ ነው የሚያምረው። ስድስተኛ ምድባዊ የትውስታ ስልትን መጠቀም ግሩፒንግ።
ተመሳሳይ ከለር ያላቸው ወፎች አንድ ላይ ይበራሉ እንደሚባለው ተመሳሳይ ሐሳብ ያላቸው ዝብዝሮች በየምድሩ ማስቀመጥ በቀላሉ አንድ ላይ እንዲታወሱ ያደርጋቸዋል። ለምሳሌ እነዚህ የስፖርት አይነቶችን እንመልከት። የበረዶ ሸርተቴ፣ ቮሊቦል፣ የርቀት ዝላይ፣ ቤዝቦል። በዚህ ዝርዝር መልኩ የተቀመጡ ነገሮችን ለማስታወስ ይከብዳል። ነገር ግን የሚዛመዱበትን መንገድ መምረጥና በምድብ መክፈል አቋራጭ መንገድ ይሆናል። ልክ እንደዚህ የክረምት ስፖርቶች፣ የፊልድ ስፖርቶች፣ የኳስ ስፖርቶች በዚህ መንገድ ምድቦች ውስጥ በማስገባት ማስታወስ ብልህነት ነው። ሰባተኛና የመጨረሻው በንግግር ማረጋገጥ talk it out። ይህ መንገድ አንድን ያጠናነውን ቶፒክ ምን ያህል እንደተረዳነው ከመጠቀሙን ባሻገር የነበብነውን ነገር በድምጽ መልክ ወደ ትውስታ ማደራችን እንዲገባ ይረዳል። አንዳንድ ተማሪዎች በደንብ አጥንተው ሳለ ክፍል ውስጥ ሲጠየቁ ግን ይህን መንገድ ተጠቅመው ስላላጠኑ መመለስ ይከብዳቸው ይስተዋላል። የቶፒኩን ጥቅል ሐሳብ ወደ ድምጽ መቀየር ትልቅ ጠቀሜታ አለው። ከዚህ ጋር የሚቀራረቡ ሌላው ዘዴ ደግሞ ከጓደኞቻችን ጋር እየተያየቅን ማጥናት ሲሆን ይህም ስልት ደግሞ አንዱ ያላወቀውን መረጃ ከሌላው በማሟላት ተጨማሪ መረጃን ተጨማሪ እውቀትን ማግኘት ያስችላል። ውድ ቤተሰቦች በዚህ ቪዲዮ እንድትጠቀማችሁ ምንም ጥርጥር የለኝም። ከጥናቱና ከፍተና ጋር በተያያዘ ቀጣይ ክፍል ስለምለቅ ሰብስክራይብ ማድረግም እንዳረሱ። በቀጣይ በሌላኛው ፓርት እንገናኛለን። ቀጣይ ፓርቱን ቼክ ማድረጋችሁን እንዳረሱ። ከዚህ ቀደም ደግሞ ያመለጣችሁን ቪዲዮዎች ካሉ ደግሞ እነሱንም ወደ ኋላ ሄዳችሁ ማየቱን እንዳረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ባይ ባይ።